ከዚሁ ጋር በተያያዘ በትግራይ ሕዝብ ላይ እየተካሄደ ያለውን የጄኖሳይድ ጦርነት የሚቃወሙ ወገኖች ብራስለስ በሚገኘው የአውሮፓ ሕብረት ምክር ቤት ተገኝተው ፋሽስት የአብይ ቡድን ላይ ተቃውሟቸው አሰምተዋል። በትግራይ ሕዝብ ላይ እየተካሄደ ያለውን የጦር ወንጀል ያወገዙ ሲሆን የአምባገነኑ ኢሳያስ ሰራዊት ከትግራይ እንዲወጣ ጠይቀዋል። የአምባገነኑ ኢሳያስ ሰራዊት በትግራይ ሕዝብ ላይ ብዙ ግፎችን መፈጸሙንና በእናቶችና ልጃገረዶች ላይም ጾታዊና ወሲባዊ ጥቃቶችን ማድረሳቸውን አውግዘዋል። የሰብአዊ እርዳታ ለተረጂዎች ተደራሽ አለመሆኑ የሰብአዊ ቀውሱን ማባባሱ ያመለከቱት እነዚህ ተቃዋሚዎች በዚህ ሰው ሰራሽ ረሃብ ምክንያት በብዙ ሚሊዮን የሚቆጠር ህዝብና ህጻናት ለሞት ተዳርገዋል ብለዋል። የዓለም አቀፍ ማህበረሰብ ይህንኑ ሰብአዊ ቀውስ ከመግታት ውጭ ሌላ መንገድ የለም ብለዋል።